ወሳኝ ጉዳይ አለ። ያው ለቀጣዮቹ 90 ቀናት የመኖሪያ ቤት ኪራይ ዋጋ መጨመር የተከለከለ መሆኑን የአዲስ አበባ ከተማ አስተዳደር ይፋ አድርጓል። ከዚህ ጋር በተያያዘ ያው ተጨማሪ መረጃዎችን እንጠይቃለን ደውለን ብለናል። ያው ይህንን በማስመልከት ከወጣው መግለጫ ጋራ ጥቂት ስግብግብ ግለሰቦች ያው ከኑሮ ውድነቱ ጋር በተያያዘ በተለያዩ ሸቀጦች፣ ምርቶች ላይ ቤት ኪራይንም ጨምሮ በየጊዜው የሚጨምሩት ዋጋ አለ እና እየታየ ያለው የኑሮ ውድነት ደግሞ ምክንያታዊነት የሌለው እየሆነ መጥቷል፣ አሁን በታየው ነገር ማለት ነው። ስለዚህ ያንንም ለማረጋጋት በሚል ነው እንግዲህ እዚህ ውሳኔ ላይ የተደረሰ እንደሆነ እየተገለጸ ያለው። የተለያዩ ከኮቪድ ሰዓት ጀምሮ የተለያዩ እርምጃዎች ሲወሰዱ ነበረ። እንግዲህ ሰዎች ከስራ ውጪ ይሆናሉ ተብሎም ስለታሰበ በወቅቱ የዋጋ ማረጋጊያ ለማድረግ የቤት ኪራይ ህብረተሰቡ እየተሳሰበ የተለያዩ ሸቀጦች ላይም እንደዚሁ ከማህበረሰቡ ጋር በመተሳሰብ መኖር አለብን የሚሉ መልእክቶች ሲተላለፉ ቆይተዋል። አሁን ደግሞ እንግዲህ መዲናችን አዲስ አበባ ላይ ያለውን የኑሮ ውድነት ለመከላከል የቤት ኪራይ ዋጋን ለሚቀጥሉት 3 ወራት ቢያንስ ባለበት መቀጠል አለበት፣ መጨመር የለበትም የሚለው ነገር ይፋ ተደርጓል። ይህን ደግሞ የአዲስ አበባ ከተማ አስተዳደር ካቢኔ ነው በ18/12 በያዝነው ዓመት 2013 ባደረገው መደበኛ ስብሰባ የቤት ኪራይ ጭማሪ ለ90 ቀናት ለማገድ በቀረበ ደንብ ላይ ተወያይቶ በሙሉ ድምጽ ማጽደቁን መግለጫው የሚያትተው። እዚህ ላይ አንዳንድ ነገሮችን ለማንሳትና ግልጽ ለማድረግ የአዲስ አበባ ከተማ አስተዳደር ፕሬስ ሴክሬታሪያት አቶ ዘመን ጁነዲን ጋር ደውለናል። እንደምን አምሽተሃል አቶ ዘመን? እንደምን አመሻችሁ ትግስት? ይመስገን። ያው ዛሬ ህዝቡ በተለያየ መንገድ ካወራባቸው ጉዳዮች መካከል አንዱ ይሄ ነው፣ የከተማ አስተዳደራችን ያወጣው ጉዳይ ነው። ቅሬታው እንዴት ነበር የመጣው እናንተ ጋር? በእርግጥ ይሄ አደባባይ ሚስጥር ነው፣ ብዙ ሰው እየተማረረ ያለበት ትልቁ ነገር የቤት ኪራይ ነው። ግን በእናንተ በኩል ቀጥታ ፎርማል በሆነ ሁኔታ የመጣ ቅሬታ አለ ከነዋሪዎች? በጣም አመሰግናለሁ ትግስት። ያው እናንተም በመግቢያችሁ ላይ እንዳነሳችሁት እንደ አዲስ አበባ ላይ ከፍተኛ የሆነ የኑሮ ውድነት ከቅርብ ጊዜያት ወዲህ ይታያል። ይህም ደግሞ በአብዛኛው አርቲፊሻል የሆነ የሰዎች የህገወጥ ፍላጎት ያላቸው አካላት ከፍተኛ የሆነ በአጭር ጊዜ ሀብት የማጋበስ እና ሀብት የማፍራት ከዛም በተጨማሪ እንደ ሀገር እያካሄድን ያለውን የህግ ማስከበር ዘመቻ የህልውና ዘመቻ ለመቀልበስ በአንድም በሌላ የአመራሩን ትኩረት በእንዲህ አይነት አሻጥሮች ለመበተን የሚደረጉ ጥረቶች ናቸው። ነዋሪዎች እንዳልሹ የአደባባይ ሚስጥር ነው፣ በተለያዩ የህዝብ መድረኮችም ያነሱታል። ሰው ጥያቄው በአንድም በሌላ ፎርማል ኢንፎርማል ይመጣል ማለት ነው። እኛም እዚሁ ከተማ ውስጥም ስለምንኖር የዚህ የኑሮ ውድነት የዋጋ መሻቀብ ችግሮች ቪክቲሞች ነን እና ችግሩን እናውቀዋለን። ሶ የከተማው አስተዳደር በርካታ ስራዎችን ነው ይሰራ የነበረው። በተለይ ሸቀጦች ላይ በህገ ወጥ መንገድ ሲከማቹ ሲሰወሩ ነው የነበረው እና ይህን ችግር ለመቅረፍ ከፌዴራል ተቋማት ጋር በክብርት ከንቲባ ሰብሳቢነት የሚመራ አዲስ ቡድን ተቋቁሞ ሰሞኑን በህገ ወጥ መንገድ ተከማችተው ሲገኙ የነበሩ የተለያዩ ሸቀጦችን የግንባታ ማቴሪያሎችን ጭምር ከእምነት ተቋማት ጭምር በህገ ወጥ መንገድ ተከማችተው የነበሩበትን ሁኔታ ነው የተመለከት ነው እና ይህ ስራ ወደ ተግባር ከገባ ጊዜ አንስቶ በአጭር ጊዜ እነዚህ መሰረታዊ የሚባሉ ሸቀጦች ላይ መጠነኛ ለውጥ ሪላቲቭሊ ገበያው ላይም የተሻለ አቅርቦት የታየበት ሁኔታ ነው ያለው። ይህም በቂ አይደለም እና በተለይ ከዚህ ከቤት ክራይ ጋር ተያይዞ አላግባብ የሆነ ጤናማ ያልሆነ ከጀርባው ሌላ የፖለቲካ አጀንዳ ያለው የዋጋ ጭማሪዎች እየተስተዋሉ ነበር። ይህ ደግሞ አብዛኛውን የከተማ ነዋሪ ሲያማርር የነበረ በሂደትም የዚህ ጉዳይ ዋና
ፈጻሚዎች አላማቸው የከተማውን ኗሪ በተለያዩ መሰል ፈተናዎች ውስጥ እንዲያልፍ በማድረግ ቀውስ መፍጠር ነው አላማቸውና ሰው የከተማው አስተዳደር ይሄንን ኢንተርፌር ለማድረግ የኗሪውን ጥያቄን ለመመለስ በ1812 ለመጪዎቹ 30 ቀናት ምንም አይነት የቤት ክራይ ጭማሪ እንዳይካሄድ 90 ቀናት የቤት ክራይ ጭማሪ እንዳይካሄድና ኢቨን ተከራዮችን የማስወጣት ቤት እንዲለቁ የማድረግ ተግባራት በሙሉ የታገዱ መሆናቸውን ነው በውሳኔ ያስተላለፈው። ከዚህ ጋር ተያይዞ ቅሬታ ያለባቸው መሰል ችግር የሚገጥማቸው ሰዎች በአካባቢያቸው በሚገኝ ወረዳ ለዋና ስራ አስፈጻሚዎች ቅሬታውን በማቅረብ ተገቢው ህጋዊ እርምጃ የሚወሰድ ነው የሚሆነው። በዋናነት ግን እንደሚታወቀው የአዲስ አበባ ነዋሪ በተለይ ዓለምን በፈተነው የኮሮና ወረርሽኝ ወቅት ጊዜ በተሳካ ሁኔታ ወረርሽኙን መመከት የተቻለው የወረርሽኙን አቅም ያህል ችግር ሳይፈጠር ማለፍ የተቻለው ነዋሪው ባለው እርስ በርስ የመደጋገፍ የመረዳዳት አንተ ትብስ አንቺ ትብሽ የመባባል የነበረ ትልቅ ኢትዮጵያዊ ወግ ነውና አሁንም ጥቂቶች ናቸው ሌላ የፖለቲካ አጀንዳ ያላቸው አካላት እንጂ ከዚህ ቀደም በኮሮና ወቅት እንዳየነው የቤት ክራይ ጭምር ሰዎች ሁለት የሶስት ወር የቤት ክራይ ተከራዮቻቸውን ሲተው ችግሮችን አብረው እየተደጋገፉ ሲያልፉበት የነበረ ጊዜ ነው የነበረውና አብዛኛው የከተማው ነዋሪ የከተማውን አስተዳደር ውሳኔ ይደግፈዋል። አሁንም በቀጥታም በተዘዋዋሪ ህብረተሰቡ እየሰጠ ያለው አስተያየት ይሄንን ነው። ከዘጠና ቀን በኋላም እንደ ሁኔታው እየታየ የሚቀጥል ነው የሚሆነው። ትግስት አብሮ ተያይዞ የሚመጣው ነገር እንግዲህ አከራይ ሆነን ይሄ ማከራየቱ ገቢ እንደዋና መተዳደሪያችን ነው ብለው የሚያስቡ ወገኖች ይኖራሉ። በእነሱም ወገን ሆነን ነገሩን ለማየት እንደተባለው ትልቁ የዋጋ መረጋጋት የሚሆን ከሆነ ሁሉም በእግረ መንገድ ኢኮኖሚ ጫናው ተጠቂ አይሆንም። ገበያ ስንሄድ አላግባብ የሆነ ዋጋ ይጨመራል። በተለያዩ መንገዶች ህይወታችን ውስጥ የኑሮ ውድነቱ መገለጫ የሆኑ ነገሮች አሉ። ስለዚህ ገበያው ነው የሚመራው ነገሩን፣ ለምን መንግስት ይመራዋል የሚሉ ቅሬታዎች እየተመለከትኩ ነበረ። ለምሳሌ ዜናዎቹን ይዘው የወጡ የዜና አውታሮች ስር በጣም በርካታ አስተያየቶች ወቅታዊም ጉዳይ ስለሆነ ሰፍረዋል። ከዘጠና ቀን በኋላስ ምንድን ነው? ምናልባት በሌላ ምንድን ነው ስሜት ሊመጡ ይችሉ ይሆን አከራዮች የሚል ስጋትም ያላቸው ተከራዮች ደግሞ ስጋታቸውን ገልጸዋል። ትግስትሮ ጥያቄን የጠየቅሽኝ ያው አብዛኛው የከተማ ነዋሪ ኦልሞስት ሙሉ ለሙሉ ሊባል ወደሚችል ደረጃ የሚቀርበው አከራይ የኮሮና ወቅት ጊዜ ትልቅ ማሳያ ነው። የከተማው አስተዳደር ሀሳቡን አቀረበ፣ ግን አብዛኛው አከራይ ነው ተከራዩን ቶለሬት ያደረገበት እርስ በርስ ሲደጋገፍ የነበረበት። አሁን ወቅቱ ነው ትግስት፣ ልክ ነሽ። ገበያው ነው የሚመራው። መንግስት ደግሞ ገበያው ላይ ተጨማሪ ሰርፕለስ የሆኑ ፕሮዳክሽኖችን በማምጣት ዋጋው ላይ የራሱን ሮል መጫወት አለበት። በአምራችና በተጠቃሚው መካከል ያለውንም ሰንሰለት በማሳጠር ረገድ የተጀመሩ ነገሮች አሉ። በአጭር ጊዜ የተወሰነ ውጤት አምጥተዋል፣ ግን በዘላቂነት መስራት ይገባል። አሁንም ግን አገር በዚህ ሁኔታ ላይ ባለበት ሁሉም የአገርን ሉዓላዊነት አገርን ከባንዶችና አገርን አሳልፈው ለጠላት ለመስጠት እየተባበሩ አብረው እየሰሩ ያሉ ኃይሎችን ለመመከት ሁሉም ሰው ርብርብ እያደረገ ባለበት ጊዜ የቤት ክራይ ላይ በዚህ ደረጃ ነዋሪውን ጫና ውስጥ ለመክተት የሚደረግ የቤት ክራይ ጤናማ ነው ተገቢ ነው ማለት አይቻልም። ይህንን አብዛኛው ነዋሪም አብዛኛው ኢትዮጵያዊም የሚቀበለው ሀሳብ አይደለም እና አብዛኞች ይህን ሀሳብ ይደግፉታል። በቲዮሪ ደረጃ ገበያው መምራት አለበት ወዘተረፈ የሚባሉ ነገሮች በሀሳብ ደረጃ በቲዮሪ ደረጃ በፕሪንሲፕል ደረጃ ትክክል ናቸው። በሪያሊቲ ግን አሁን ሀገርን እንደ ሀገር የማስቀጠል ሀገርን ከተቃጣበት የህልውና ጥቃት የሉዓላዊነት ጥቃት መመከት ላይ ትኩረት እየተደረገ ባለበት ጊዜ ምንም አይነት ቫልዩ አድ ባልተደረገበት ሁለት ክፍል ቤት ላይ ምንም አይነት ቫልዩ አድ ባልተደረገበት ሁኔታ ላይ አላ አግባብ ኦልሞስት ደብል የሚመስል የዋጋ ጭማሪ ማድረግ ጤናማ አይደለም። ኢትዮጵያዊ ሞራልና ስብዕናንም ይጠብቅ አይደለም። ከሁሉም በላይ ጊዜውን የዋጀ አይደለም። ትግል ስለዚህ ወቅቱን መሰረት ያደረገ ውሳኔ ነው ሊሆን የሚችለው ነው። እንደተባለው ግን ይሄ
ወቅትም ያለፈ ሲመጣ ወይም የሶስት ወሩ ገደብ የዘጠና ቀኑ ገደብ ካለፈ በኋላ አከራዮች ይዘው የሚመጡት ነገር ብዙ ሰውን ያሳስበዋል። እና ሁልጊዜ በእንደዚህ አይነት ነገር ውስጥ ነው የምናልፈው ወይ ዘላቂ መፍትሄዎች አያስፈልጉም ወይ የሚለው ነገር የብዙ ሰው ጥያቄ ነው። ምክንያቱም የቤት ኪራይ ዋጋ ደላሎችም ጭምር ነው የሚወስኑት፣ አዲስ አበባ ላይ የታወቀ ነው። የኑሮ ውድነቱም አይደለም አንዳንድ ጊዜ ደላላ የሆነ አካባቢ ላይ ወይ ሴንተር ነው ብሎ ወይ ደግሞ ለሆነ ነገር ቅርብ ነው ብሎ ወይም እዚህ አካባቢ እንዲ ነው የሚከራየው ብሎ የሆነ ዋጋ ያስቀምጣል። ያንን ዋጋ እየተከተሉ ይቀጥላል ማለት ነው። እና አንዳንድ ጊዜ ያው ገበያው ነው የሚመራው የሚለው ነገርም አስቸጋሪ ነው ከተማ ላይ ባለው ሁኔታ። ስለዚህ አብዛኛው ሰው ቤት ኪራይን በተመለከተ ዘላቂ መፍትሄ ይፈልጋል። የአጭር ጊዜ መፍትሄዎች እንደ ወቅቱ ሁኔታ በጣም ወሳኝ ሆነው ግን ምንድን ነው በዘላቂነት የሚለው ነገር ብዙ ሰውን ያሳስበዋል። በተለይ ቤተሰብ ያለው ሰው ሁልጊዜ የቤት ጉዳይ ሲነሳ ጭንቀት ውስጥ ነው ያለው። ትክክል። ግን ችግሩን በዘላቂነት ለመፍታት ያው እንደ ከተማ አስተዳደር በርካታ ስራዎች ነው እየተሰሩ ያሉት። በተለይ የነበረውን የዚህ የጋራ መኖሪያ ቤቶች ግንባታ ተጨማሪ አማራጮችን ጭምር በማምጣት በመጪዎቹ 5 ዓመታት ከ1 ሚሊዮን በላይ ቤቶች ለመስራት በዚህ በቤት ልማት የተሻለ አፈጻጸም ያላቸው ዓለም አቀፍ ተቋማትን ጭምር ገንቢዎችን ጭምር ተሳታፊ በማድረግ በርካታ ስራዎች ነው እየተሰሩ ያሉት። ችግሩን ሊቀርፈው በዘላቂነት ሊቀርፈው የሚችለው ይሄ የቤት አቅርቦቱን በማሳደግና ለበርካታ ጊዜ ተከማችቶ የነበረውን ቤት ፈላጊ ቁጥር በአጭር ጊዜ አድሬስ ማድረግ ነው። የከተማው አስተዳደር የከተማው ቤቶች ልማት ኤጀንሲ ከዚህ ጋር ተያይዞ እየሰራቸው ያሉ ስራዎች አሉ። እነሱን በፍጥነትና ወቅቱን በዋጀ መልኩ ዴሊቨር ማድረግ ይህን ጥያቄ በዘላቂነት መፍታት ገበያው ላይ ያለውን አርቲፊሻል ሰቦታጅ በዘላቂነት ሊፈታው ይችላል። እነዚህ ጉዳዮች ላይ ትኩረት ማድረግ ይገባል የተባለው ሀሳብ ተገቢና ገዢ ነው። አስተዳደሩም ትኩረት ሰጥቶ እየሄደበት ያለ ጉዳይ ነው። ጥሩ። ያው እንግዲህ እኔ ለከተማዬ እኔ ለሀገሬ ምን አደርጋለሁ፣ በዚህ አጣብቂኝ ጊዜ ውስጥ ደግሞ ምን አይነት ነገር እያበረከትኩ ነው ብለው ጥያቄ ለሚያቀርቡ ሰዎች እንደው በጥቂቱ ሀብት ንብረት ካላቸው ወይም የሚያከራዩት ቤት ካላቸው በተከራዮቼ ላይ አላግባብ ጭማሪ አላደርግም ማለት እንደ መዝመት ይቆጠራል። እንግዲህ ሁሉም ድንበር አይሄድም፣ ሁሉም ግንባር ጋር አይገናኝም። አንዱ ይሄ ማሳያ ነው። ለማንኛውም በመተሳሰብ በራሱ በተፈጥሯዊ መንገድ በመተጋገዝ የሰለጠነ ሕዝብ አለን። ጥቂቶች የፈጠሩት በጣም ብዙ ጫና እንዳለ እንረዳለን። እናያቸው፣ በሰላም እንቆይና 3 ወራት እናያቸዋለን። ከዛ በኋላ ደግሞ ከተማ አስተዳደሩ ምን አይነት ዘለቄታዊ ነገር እያደረገ ነው የሚለውን እንፈትሻለን። አቶ ዘመን ጁነዲን በጣም እናመሰግናለን፣ የከተማ አስተዳደሩ ፕሬስ ሴክሬታሪያት። እኔም በጣም አመሰግናለሁ። መልካም ምሽት። እሺ፣ ታዛ ነው እየሰማችሁ ያላችሁት ፋን ኤፍኤም 98.1 ላይ። እንቀጥላለን እስከ 3 ሰዓት ድረስ። ያው እንግዲህ ዋናው መተሳሰብ ነው ፍትሐዊ ለመሆን መሞከር ነው። እንደ ሀገር እንግዲህ ያው ሁሉም ሰው የሚቆረቆርበት ሀገርን የማዳን ዘመቻ ውስጥ አለን። ኢትዮጵያውያንን የምንል ሰዎች ሀገርን በማዳን ዘመቻ ውስጥ ተሰልፈናል። ግን አሰላለፋችን የተለያየ ነው አይደለ? ግንባር ድረስ አልሄድንም ማለት አንዱ የምንወጣበት መንገድ ደግሞ ለሀገራችን፣ ለከተማችን፣ ለማህበረሰቡ በምን ነገር ለችግሩ እየደረስን ያለ ነው፣ ይህንን ወቅት ለመሻገር ምን አስተዋጽኦ እያደረግን ያለ ነው የሚለውን ፍትሐዊ አመለካከት መያዝ ስንችል በተሰማራንበት ሁሉ መዋጋት ይቻላል ያለውን ችግር። በዛ መንገድ መታሰብ አለበት እንጂ ያው አንዳንዴ እልክ መጋባትም ይመጣል በአከራይና ተከራይ በኩል። ቆይች 3 ወር ትለፍና አይነትም እኮ አመለካከት ያላቸው አከራዮች ይኖራሉ። ተከራዮችም የረጅም ጊዜ ችግር ስለሆነ ያው እፎይታን ይሰጣቸዋል። ሁሌም ደግሞ ጨምሩ እያለ የሚጨቃጨቅ አከራይም ካለም ቁጭት ውስጥ፣ ንዴት ውስጥ፣ በቀል ውስጥ የሚገባ ተከራይም ይኖራል። ስለዚህ ይሄ ያው ጊዜያዊ መፍትሄ ተብሎ ይህንን ወቅት በጋራ እንሻገረው ነው። ልክ የኮቪድ ወቅትን ተባብረን እንደተሻገር ነው ይህንንም ጊዜ እስቲ እንሻገረው። በጣም ሰላም ነው ቅድሚያ ለሀገር። መጀመሪያ አሁን ሀገራችን ላለችበት ወቅታዊ ሁኔታ ሰላም አስፈላጊ ነው። ስለዚህ በያለንበት ቦታ ይሄ ወቅት እስኪያልፍ ድረስ ለሰላም ቅድሚያ በመስጠት አብረን እንሻገር የሚለው ላይ ትኩረት ቢያደርጉበት ጥሩ ነው።
አዎ ሰጣ ገባውም ባይኖር አሁን ሶሻል ሚዲያዎች ላይ ይሄንን ዜና ተከትሎ የሚመጡ አስተያየቶች በጎ ነገሮች አሉ። ብዙ ሰው ተደስቷል። እንረጋጋለን። ችግር የለም። ማምሻም እድሜ ነው። እንደ ቤተሰብ ጭንቀታችንን ስለተጋራ ከተማ አስተዳደሩ እናመሰግናለን ያሉ አሉ። በተቃራኒው ስጋታቸውንም እልሃቸውንም የገለጹ አሉ። ግን ወዴትኛው ጋር ነን እኛ እንደ ዜጋ እንደ ከተማ ነዋሪ? ይሄ ጊዜ ተደጋግሞ እንደተባለው ማለፍ አለበት በጥበብ በብልሃት። እሱ ብልሃት ውስጥ ደግሞ ነዋሪዎች የብዙ ነገር ተሳታፊዎች መሆን አለባቸው። አሁን ይሄ ከዋጋ ጭማሪ ጋር በተያያዘ እኔ በዚህ ዋጋ ነው የምሸጠው፣ እኔ በዚህ ዋጋ ነው የማከራየው የሚሉ ሰዎች አሉ። ግን ጥቂቶች ናቸው እንደ አይነትም ሰዎች ፍትሃዊ ለመሆን ሲሞክሩም እንደ ሞኝ የሚቆጠሩ ሰዎች አሉ። እና ይሄ ያሳዝናል። ምክንያቱም ብዙ ሰው እየተሰቃየ፣ ብዙ ሰው እየተቸገረ በሰው ስቃይና ችግር ውስጥ ለማትረፍ መሞከር ህሊና ቢስነት ነው። ይህንን ማሰብ ያስፈልጋል። ባልተረጋጋ ገበያ ውስጥ አንቺም ትመነተፍ ያለሽ እኮ። ትላንት እያወራናል ነበር። እኔ እዚህ ጋር ያልተገባ ዋጋ ጭማሪ ባደርግ፣ ለምሳሌ ባለ አንድ ክፍል ቤት ያልተገባ እጥፍ ወይ ሶስት እጥፍ አድርጌ ባከራይ፣ በሌላ መንገድ ደግሞ እኔን የሚመነትፍ ነጋዴ አለ። ምክንያቱም አልተረጋጋማ ገበያው። ለምሳሌ አሁን አንዳንድ ቦታዎች ቤት ኪራይ ላይ ደላሎች ምን ይላሉ? የሆነ ዋጋ ይጠራሉ አይደል? እንዴት እንደዚህ ይከራያል? እንደዚህ አይነት ቤት ቅድም የተባለ ነው፣ ምንም ቫሊዩ አድ ያልተደረገበት ዝም ብሎ እኮ ሰርተሽ ሊሆን ይችላል። በደም ሰርተሽ ልትገቢ ትችላለሽ። ብዙ ነገሮችን አስተካክለሽ ቀለም ላይ ይቀባ ይችላል፣ መሬቱ በአግባቡ የተሰራ ላይ ሆን ይችላል። እና በቃ አንቺ እኮ ባትከራይ ሌላው ሰው ይከራየዋል አቅም ያለው የሚል ጨረታ ውስጥ ያስገቡታል ሰውን። ስለዚህ እኔ በቃ አቅም የለኝም አቅም ያለው ይከራየው ብለው ብዙ ሰዎች የመኖር ቤት ተከራይቶ የመኖር ጉዳይ ትልቅ ቅንጦት እንዲሆንባቸውና ረጅም ርቀት ወይም ርካሽ ቤት ፍለጋ ከደህንነታቸውም ከስራቸውም ከብዙ ነገር አኳያ ርቀው እንዲወጡ ይደረጋል። ለሌላ ወጪ እንዲዳረጉ ምክንያት ይሆናል። እና ያው ብዙ ጥናቶች ያስፈልጉታል ያለው ችግር ላይ። ባለፈው አንድ ሱቅ ውስጥ ነው ና ለስላሳ መጠጥ ነው የፕላስቲኩን 25 ብር ለአንደኛውን ና የጠርሙሱን ደግሞ 13 ብር ነው አለ። እንዴ እየተዋወቀ እኮ ያለው በ10 ብር ነው አለ አንዱ ሊገዛ ይቆመ። ይሄኛው ስለምንድን ነው እንደዚህ የምትሸጡት ሲል እኔም ጠየቅኩት። ለምንድን ነው በዚህ ዋጋ የምትሸጡት ሲል አይ በጋሪ ይዘው ስለሚመጡ እኛ በመኪና ስለማያከፋፍሉ እዚህ ድረስ መጥተው ከጋሪ ላይ ነው የምንገዛው፣ ስለዚህ እሱን ዋጋ ጨምረን ነው እየሸጠን ያለ ነው እንጂ እሱማ ልክ ነው በ10 ብር እየተባለ እየተዋወቀ ነው። ያው ካምፓኒው የሚያስተዋውቅበት ዋጋ አለ። ማውረድ ይችላሉ መኪኖች ሲገቡ እናያለን። ግን ደግሞ የሆነች ሰበብ ተፈልጋ ዋጋ ጭማሪ ማድረግና ማህበረሰብን ማማረር ይስተዋላለን ነው ይዩት። እንግዲህ ሁሉም ራሱን ይፈትሽበት እዚህ ወቅት ላይ የሚለውን መልእክት እናስተላልፍ። እሱን አሳይመንት መውሰድ ነው መጠየቅ። በቃ በያለንበት ተከራይም ከሆንኩ አከራይም ከሆንኩ ያልተገቡ ደግሞ ይሄ አፋ አልፋ ነው የሚባሉት አይነት ክርክሮች፣ ውዝግቦች አንዳንድ ሰው ሊንክ ሊልክ ይችላል ለሚያናድደው አከራዩ። ዜናውን አላየኸው? ይህ ጥሩ አይደለም። በትዕግስት አንዳንድ ነገሮችን በትህትና ተከራይም ብንሆን ማለት ነው። ይሄ እንኳን ደስ አለን አይነት ነገሩ ለሁሉም ነው። በቃ እንደ ህዝብ የምንጠቀምበት ሲጠቃለል ሲደመር እንደ ህዝብ የተረጋጋ ኢኮኖሚ ውስጥ የምንኖር እንድንሆን ነው ይሄ ሁሉ ጥረት። ስለዚህ የወጡትን መመሪያዎች ማገዝ ነው። ምን አይነት ለውጥ ይዘው ሊመጡ ይችላሉ የሚለውን በዛ መተጋገዝ ውስጥ ደግሞ የምናያቸው እለት ተእለት ህይወታችን ውስጥ የሚገቡት ነገሮች ሲረጋጉ እኮ እናያለን። የእውነት ታማኝ ከሆነ ሁላችን በብዙ ነገር ውስጥ ታማኝ ሆኖ ለመስራት ከተሞከረ አይ አንድ ነገርሽን ግን ያዝናናኛል። የወተት ጨምሮበት የልጆች ወተት ትንተና ጠላ አስገራሚ ነው። እንግዲህ ያው መላኩ ብርሃኑ እኮ ነው ጋዜጠኛ መላኩ ብርሃኑ ነው ፖስት አድርጎ ያየሁት እና የልጆች ወተት የምከራይበት ቦታ ላይ አላግባብ የሆነ ገንዘብ ጨምሮ ምን ነው ደግሞ ወተት ምን ሆነ? ስለ ዋይ እንደምታውቀው በሬ በሬዎቹ ወደ ግንባር እየተላኩ እና በሬዎቹ ሄዱ፣ ላሞቹ ምን ሆኑ? በቃ ከዛ በኋላ የመጣው ማብራሪያ ትንተና ጠላሁ። የኢኮኖሚ ሊሆነ ሁሉ ሰው እንደፈለገ ነው እየተነሳ ተነት ነው እና አንዳንዱ ተደጋግሞ ሲነገር እውነት ይመስለናል። ቆም ብለን እኮ ቅድም እንደተባለው እንዴ ከዚህ የዋጋ ጭማሪ ጋር ምንም ነገር ቢመጣ የሚያሳምን አይደለም የምንል ሰዎች መሆን አለብን። የማያሳምኑ ነገሮች ስላሉም ነው መተሳሰቡ የሚያስፈልገው። እንግዲህ የተለያዩ እርምጃዎች እየተወሰዱ ይገኛሉ። በመንግስት ደረጃም የኢኮኖሚ አሻጥር ተብለው እንደዚህ ያላግባብ ጭማሪ እየተደረገባቸው ባሉ የንግድም የተለያዩ አገልግሎቶች ላይም
መመሪያዎችን ይፋ እየተደረጉ ለማስፈጸም እየተሞከረ ነው። የዶላር አሁን ለምሳሌ ጥቁር ገበያ ላይ ነበረው የዶላር ምንዛሪ በጣም ሄዶ ነበር። አሁን እንዲቀንስ ተደርጓል። ቁጥጥሮችና ፍተሻዎች በጣም በስፋት ዘመቻዎች ስለተደረጉ ማለት ነው። ለዚህ እንዲህ አይነት ለውጥ መምጣት የሚችል ከሆነ ዘላቂ ለማድረግ መሞከር ነው። ልክ ነው። እሺ 553